ጠዋት ነበር። የፀሐይዋ ጮራ አርፎ የሚታየው በማዶና በማዶ ባሉት ተራሮች አናት ላይ እንጂ በመካከል ባለው ጉድጓዳ ቦታ ላይ ገና አልደረሰም። ቦታው ቆላ ስለሆነ ብርዱ ብዙ አይሰማም። በጉድጓዳው ውስጥ የሚሄደውን መንገደኛ እግር ቆርጠም ቆርጠም ያደርግ ነበር። በዛ ድንጋያማ ቀበትና ቁልቁለት መንገድ ሲሄዱ እንቅፋቱ አልፎ አልፎ የእግር ጣቶችን ጫፎች ገጭ ገጭ ስለሚያደርግ ከውርጩ ጋር መጠነኛ ድንዛዜ ያለበት ስቃይ ያስከትላል። ይህ ሁሉ ሆኖ በዚያ መንገድ ፀሐይ ከጋለች በኋላ በላብ እንደ ቅቤ እየቀለጡ ማለፉን በመፍራት ብዙ መንገደኞች ይህን አስቸጋሪ መንገድ በጠዋትና በምሽት ለማለፍ ይሞክራሉ። ሆኖም በዚያ መንገድ የፀሐይን ነበልባል ሳይቀምሱ ማለፍ አይቻልም። ነገር ግን ከሙቀቱ ጊዜ በመጠኑ ቢሆን ለማምለጥ ሲሉ ብዙ ሰዎች ይህን መንገድ በቀዝቃዛ ጊዜ ማለት በምሽት ወይም በማታ መግፋትን ልማድ አድርገው ይጠቀሙበታል። በዚህ ቀን ጠዋት ይህን የቆላ መንገድ ከተያዙት ሰዎች መካከል ሁለት መንገደኞች ከሁሉም ቀድመው ተነስተው ኑሮ ከደጋው አፋፍ ርቀው ከያቋራጩ መንገድ ወደ ቋራ ከሚወስደው ቦኬ መንገድ ላይ ድንገት ተገናኙ። ከሁለቱ መንገደኞች አንደኛው ከጭልጋ አቅጣጫ ሲመጣ ሁለተኛው ከታቁሳ አቅጣጫ የመጣ ነበር። ከታቁሳ አቅጣጫ የመጣው ሰውዬ ቁመቱ ምሰሶ፣ የትከሻው ስፋት በር የማያስገባው የሚመስል፣ ሁለት እግሮቹ ሲታዩ በትክክል የቆሙ ወጋግራዎች የመሰሉ፣ ፊቱ አጠር ብሎ አፍንጫው ቀና፣ ወተት የመሰለ ጥርሱ፣ ጉራማይሌ ጥቁረት ያለበት ሲሆን ከርደድ ብሎ ሙሉ የሆነ ጎፈሬው በማደጉና በተጫነው ቅባት ምክንያት ጠበብ ባለው ግንባሩ ላይ ከምበል ያለ ነበር። ከሰውነቱ ጠብደልነት ጋር እንዲስማሙ ሆነው የተሰሩ የሚመስሉ ጋሻና ጦር ይዟል። ከጭልጋ አቅጣጫ የመጣው ደግሞ የሰውነቱ መጠን በትንሽነትም ይሁን በትልቅነት ከማንኛውም ሰው ተለይቶ የሚታይበት ምንም ነገር የሌለው ሲሆን ከፊተ ገጡ ላይ አስፈሪነትና ተወዳጅነት የሚታይበት አንዳች ነገር ነበረበት። እሱም ከመጠነኛ ሰውነቱ ጋር ተስማሚ እንዲሆኑ የተሰሩ የሚመስሉ ጋሻና ጦር ይዞ ነበር። ሁለቱ ሰዎች ከየመንገዶቻቸው መጥተው ልክ ወደ ዋናው መንገድ ሊገቡ ሲሉ ስለተገናኙ ሁለቱም ቀድሞ ለመግባት ተባብረው በያሉበት ገጭ ብለው አይን ለአይን ግጥም ሲሉ እንደምን አደርህ ወንድም አለ ጠውሌው ሰውዬ የተጀነነ። እግዚአብሔር ይመስገን አንተስ እንደምን አድርሃል አለ ከጀልጋ በኩል የመጣው ሰውዬ። ይመስገናው አለ ወደሉ ሰውዬ አንቱ ባለመባሉ ቅረታ እየተሰማው። ጥቂት ዝም ብሎ ከቆየ በኋላም ወዴት ትሄዳለህ ወንድሜ አለ። ወደ ቋራ አለ ከጭልጋ የመጣው። መንገዳችን አንድ ነዋ፣ ዛዳ ቀደመኝ ወይ ልቀደም አለ ግድንግዱ ሰውዬ። መጠነኛውን ሰውዬ ንቀት ያለበት በሚመስል አኳን አጋድሞ እያየ እሺ ቀደም አለ መጠነኛው ሰውዬ። ወርመኑ ሰውዬ ቀድሞ እየመራ መጠነኛው ሰውዬ እየተከተለ ያን ወጣ ገባ መንገድ በጠዋት ተያያዙት። ዛዲያስ ወንድም ቋራ ለምን ጉዳይ ትሄዳለህ አለ ወደሉ ሰውዬ በዚያ ረጅምና ወፍራም ቅልጥሙ ቃዳ ቃዳውን እየተራመደ። አገሬ ተዚያው ነው አለ መጠነኛው ሰውዬ። የዚያን ያህል ለመራመድ ቢያቅተውም መንገዱን በጣም ስለሚያውቀው በፈጣን እርምጃ ከእግር ከእግሩ እየተከተለ ስም ማን ይሰኛል ታግሎ ያንተስ? እኔማ እንደ ሻው እባላለሁ። ዘመዶችስ እነማን ይባላሉ? አይ ይህን ያህል የሚታወቁም አይደሉም። ተመንደራቸው ወጥተው ስለማያውቁ መንደራቸውን የማያውቅ ሰው አያውቃቸውም። እሺ ይሁን፣ እነሱን እስተዋቸው። አንተ የት ቆይታ ነው? ጭልጋ። ለምን ጉዳይ? በሬ ልገዛ ነበር። ዛዲያ በሬው የት አለ? ወደ አፋፍ ተጠግቼ አድራለሁ ብዬ ማምሻዬን ስመጣ ሽፍቶች ደርሰው ቀሙኝ። አይ አንተስ ያለ አቅም ብቻህን ለምን ትመጣለህ? እኔ አሁን በዚህ መንገድ ብቻዬን ስንትና ስንት ነገር እያያዝሁ እመላለሳለሁ። ወፍ እንኳ ትውር ብላብኝ አታውቅም። ለምን ጀግና ባይን ይታወቃላ? አለ እንደሻው። ጀግና ባይን ይታወቃል እንዴ? አለ ታግሎ በመጠኑ ፈገግ ብሎ። እንዴታ፣ አካሄዱን አይተው በትሩን ይቀሙታል ሲባል አልሰማም እንዴ? በሬን ዝም ብለው ቀሙኝ እንጂ ኧረ እኔስ ቶሎ ቶሎ ነበር ስራመድ የነበረ
አይ ለተረቱ እንድመጫረማ መተባል እንጂ ሱማ ሰው የሚገመተው በብዙ ነገር ነው። በሰውነት መጣኑ በንቃቱ በመኑ ነው። አታስዋሽኝ። አሁን አንተን ቀሚያ በመፈልግበት ጊዜ የምፈልገውን ይዘህ አገኝ 100 ጦርና ጋሻ እንኳን ይዘባይ አልፈራህም። ቀርቤ ቀማሃለሁ። ለምን የሚያስፈራ ነገር የለህም? እኔን ግን ልትቀማኝ ብትፈልግም ባዶ እጄን እንኳን ብሆን ልትፈራኝ ትጠራጠረኝ ትችላለህ። ለምን? ሰውነቴስ? ግርማዬስ? በአገራችን ደግሞ ሰውነቱ ወደል፣ መልኩ ጥሩ የሆነ ወንድ ሁሉ የፈሪና የደካማ መሳደቢያ ግጥም ሲገጠምበት ነው የሚውል። ምን ምን እየተባለ ቡከን ዘረጥራጤ ሄደ ጫካ ወጣ፣ ማጀት ውስጥ ባይገኝ 9 ቂጣ ሲያጣ። ቡከን ዘረጥራጤ ሰፊ ነው ደረቱ፣ አተላና ቂጣ የሚፈላበቱ ካለ በኋላ ታግሎ ግጥሙን ሊቀጥል ሲል እንደሻው በእፍረትና በንዴት አቋረጠውና ይሄ አቅመቢ ሲሆኑ ምይቶች የሚያወሩት ነው አለ። የለም የለም፣ ጀግንነታቸው የተመሰከረላቸው ብዙ ወንዶች የሚናገሩት ነው። አሁን አንተ ጥንካሬ አይጠቅምም ነው የምትለው? ጥንካሬ ተብልሃትና ተቅልጥፍና ጋር ይጠቅማል። ግን ደግሞ ወደሉ ሁሉ ጠንካራ መጠነኛ ሰውነት ያለው ሁሉ ደካማ አይደለም። እንዴት አይደለም? አሁን ላንተ ደረቴን ገልብጬ በጦር እንድትወጋኝ ብሰጥህ እንኳ ባንተ ክንድ የተወረወረ ጦር በስቶት ሊገባ ይችላል? ጊዮርጊስ ምስክሬ ነው፣ ተፈንጥሮ ነው የሚወድቀው። እኔ ግን ተፈለግሁ በባዶ እጄም ቢሆን አንቄ ልገልህ እችላለሁ አለ እንደሻው ከልቡ ሳይሆን በጉራ። አሁን የምንጋደልበት ምክንያት የለንም እንጂ ገዳውን እንኳ አምላክ ብቻ ነበር የሚያውቀው አለ ታግሎ። ይሄን ደግሞ ምን አምላክ ብቻ፣ ሰውም ያውቀዋል እንጂ። እሱን እንኳ አትበል። ገዳይነት በወደልነት ብቻ ተሆነ ዝሆንን ያህል አውሬ ሰው ለምን ይገድለዋል? እሱማ እንስሳ ነው፣ ብልሃት የለውማ። እኔስ የምልህ ይህን አይደል፣ ሰው በአካሉ ግዙፍነት ብቻ አቅም የሚኖረው መስሎ ተተሰማው ያው እንስሳ ነው ማለት ነው። ሰው በአካሉ ብቻ ሳይሆን ጠላቱን ለማጥቃት ሰው በሠራቸው ማጥቂያ መሣሪያዎች እንዴት መሥራት እንደሚችል ታላወቀ፣ ብልሃትና ልብም ተሌለው አንተ እንደምትለው የደለበ ሰውነቱ ብቻ የጀግንነት ሥራ ሊያሠራው አይችልም። በትልቅ ሰውነት ውስጥ ልብ የለም ያለ ማን ነው? ይህን ያለስ የለም። ወዳድሎቹ ሰዎች በሰውነታችሁ ትልቅነት ስትመኩ የልባችሁን አስፈላጊነት ትረሱታላችሁ እንጂ። እነዚህ ሁለት መንገደኞች በንግግርም በአስተያየትም ሳይጣጣሙ እርስ በርሳቸው ልብ ለልብ እንደ ተናናቁ፣ አንዱ ጎድጓዳ ቦታ አልፎ አንዱን ተራራ፣ አንዱን አቀበት ወጥተው አንዱን ቁልቁለት እየተያያዙ ሲጓዙ በንግግር ካለመጣጣማቸው በላይ ፀሐይዋ እየገነተረች ስለሄደችና በጎድጓዳው ቦታም ሆነ በተራራው በአቀበቱም ሆነ በቁልቁለቱ ላይ ራስ ራሳቸውን ስለመታቸው ጨዋታቸውን አቋርጠው ዝም ብለው ፊትና ኋላ በመሆን ዘው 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 ማለት ጀመሩ። በዚህ ሁኔታ ሲጓዙ ብለው ቋራ ለመድረስ ስላልቻሉና ለማደሪያ የሚጠጉበት መንደር ከመሸባቸው ቦታ ጥግ ስላላገኙ መንገዱን ሰበር አድርገው ገብተው በአንድ ዛፍ ስር ለማደር ወሰኑ። ለማደሪያ ከመረጡት ዛፍ ጥቂት ራቅ ብሎ አንዲት ምንጭ በቀስተኛ ድምፅ እያንሾካሾከች ትወርዳለች። ምንጯ በምትወርድበት ግራና ቀኝ ድንበሮች፣ ለምለም ቄጠማ፣ ግጫና ሌሎች የሳርና የቅጠል አይነቶች አድገው ይገኛሉ። ወደ ምንጯ ቀረብ ሲሉ የሳሮችና የቅጠሎች እንዲሁም አልፎ አልፎ በውሃው ላይ የተዘረጋው አረንጓዴና የቦካው ጥቁር ጭቃ በአንድ ላይ የሚሰጡት ሽታ ተዋህዶ ወደ አፍንጫ ሲገባ በዚያ ነዳዳ ፀሐይ ሲጓዝ የዋለውንና ውሃ የጠማውን ሰው ቀርቶ ማንንም ውሃ ለመጠጣት ያስመኝ ነበር። ሁለቱ መንገደኞች በስሩ ለማደር የመረጡትን ዛፍ ወደ ጥጉ ሄደው ከተመለከቱ በኋላ ወደ ምንጩ ወረዱ። ሁለቱም እጆቻቸውን ታጥበው በእጃቸው እያፈሱ ውሃ ከጠጡ በኋላ ጦር ጦራቸውንና ጋሻ ጋሻቸውን እንደያዙ በምንጫው ዳር አረፋሉ። ከጭልጋ በኩል የመጣው ሰውዬ ሲናገርም ሲሄድም ሲቀመጥም ጠቅላላ ሁኔታው ሲታይ ብርቱ ሐሳብና ቅርታ በሆዱ ያለበት መሆኑ ይታወቅበት ነበር።
በምንጩ አዳር ተቀምጠው አረፍ እንዳሉ በጦሩ ዛቢያ ጅንፎ መሬቱን እየቆረቆረ አንገቱን ወደ ታች ደፍቶ ይተክዝ ነበር። ወንድም ተጫወት እንጂ በሬ እንደሆነ ስታውን ታርዶ ተበልቷል፣ ለምን ትተክዛለህ? አለ እንደሻው። ምን ላድርግ? ስታውን ያፈራዋትን ብር አውጥቼ ገዝቼ አንድ ቀን እንኳ ሳላርስበት ወዲያው ሲቀሙ አለ ታግሎ። የእሱን ነገር እርሳው፣ እንግዲህ ውሃ የበላው ጨው ነው። ይልቅስ አሁኑን እንወያይ። መቼም ሁለት ጌታ በአንድ ላይ መኖር አይችልምና አንዳችን ጌታ አንዳችን ሎሌ አንሆንም ወይ? አለ ወርመኑ እንደሻው። ተዚህ ላይ ጌታውስ በምን ጌታ ሊሆን ሎሌውስ በምን ሎሌ ሊሆን? አለ መጠነኛው ሰውዬ። ምን ይጠፋ ብለ ተመንገድ ላይ ብንሆንም ሎሌው የጌታውን እግር አጥቦ ቅጠል ቆርጦ ቄጠማ ነቅሎ ጎዝጉዞ ሊያስተኛው ይችላል፣ አለ ወደሉ ሰውዬ። ደህና ነዋ። መቼም ይህን ማድረግ የሚችለው ጉልበቱ ጠንከር ያለው ስለሆነ፣ ነገሩንም አንተ ስላመጣኸው አሽከርነቱ ለአንተ ሳይስማማ አይቀርም፣ አለ ታግሎ። ባለጌ ሰው ነህ፣ እንዲያውም የአሽከር ስም ያለህ አንተ ነህ። ታግሎ እኮ ማለት የእንትን ስም ነው፣ አለ እንደሻው በቁጣ። ወንድም አፍህን ቆጠብ ብታደርገውስ? አለ ታግሎ ልቡ በንዴት እያረረ። እንደሻው እያጉመተመተ ተነስቶ ጥቂት አለፍ ብሎ ወደ ምንጯ ተጠግቶ ጦሩን አስቀመጠና እግሩን ታጠበ። ከዚያ ተነስቶ ወደ ዛፉ ስር ሄደና ቅጠሉን እየቆረጠ መደልደል ጀመረ። ታግሎም ወደ ኋላ ቆይቶ እግሩን ከታጠበ በኋላ ወደ ዛፉ ስር ሄደና ጦርና ጋሻውን እንደያዘ እጅግ ወጣ ወጣ ካሉት የዛፍ ስሮች በአንዱ ላይ ቁጭ ብሎ የጉዞ ጓደኛው ጦርና ጋሻውን አስቀምጦ መኝታውን ለማዘጋጀት ደፋ ቀና ሲል ይመለከት ጀመር። ወንድም መኝታን አታዘጋጅም እንዴ? አለ እንደሻው ቅጠሉን እየደለደለና እያስማማ። ለአንድ ቀን አዳር ምን አስጨነቀኝ? አለ ታግሎ እንደሻውን በንቀት እየተመለከተ። አንተ የወታደርነት ሰው አይደለም። ወታደር አንድ ቀን አዳር አልጋ ይሠራል ሲባል አልሰማህም? ባለ አገር እኮ ግዴለሽ ነው፣ አለ እንደሻው። አዎ እኛ ገበሬዎች ግዴለሾች ነን፣ አለ ታግሎ። ተነገርህ ላይ እስታሁን ስታርስ የቆየኸው ታራታ አንድ ተቀጥረህ ነው ማለት ነው? አዎ ነበረ። አሁንም ተሰው አራሽነት እወጣለሁ ብዬ አንድ በሬ ብገዛ አንድ ቀን እንኳ ሳላርስበት ቀሙኝ። ምንም አይደል፣ እንኳን አንተ ማንም ታራታ እንዲያርሳል። ለመጪውም ቢሆን በርትተህ ማረስ ነው። ብቻ እንደማይህ ትዕቢተኛ ሰው ትመስላለህ። ለሰው ቅጠል ቆርጠህ ለማንጠፍ የምትኮራ ሰው እንዴት የሰው ገበሬ ሆነህ ኖርህ? አይ እኔን ግብርና የቀጠረኝ ሰው እንዳንተ ያለ አልነበረም። በጣም ጨዋ ሰው ነው። እኔ ምንድን ነኝ? ምንም አይደለህ፣ ብቻ ከንበቦ አፍ ነህ። ለመሆኑ ደፋር ነሽ? ተው ሰውዬ፣ ወንድ መሆኔን ወቅ። ባላውቅስ በግድ አሳውቅሃለሁ። በልቶ ወንድሜ፣ አፈኛ ሰው ነህ። አሁን ደክሞኛል ልተኛበት። እንቅልፍህንማ ማን ከለከለ? እንደሻው ቅጠሉ እንደለደለና ገደም ብሎ ጥቂት እንደቆየ ታርዶ እንደሚንፈራገጥ እንስሳ እንኩርፉን ያጓራው ጀመር። ታግሎ ግን የጦሩን ዛቢያ እያፍተለተለ እንቅልፍ ሰረቅ ሊያደርገው ሲሞክር ተነስቶ ወዲያና ወዲህ በማለት እየተናፈሰ እንዳያልፍ የለም። ያ ረጅም ሌሊት አልፎ ጎህ ቀዶ ሰማዩ ወገግ አለና የአህያ ሆድ መሰለ። ታግሎ ተኝቶ ወደሚያንኮራፋ ወደ እንደሻው ጠጋ አለና፣ ወንድም ወንድም፣ ሰማ ወይ? አለ አለ እንደሻው ጥቂት እንቅስቅስ እያለ። ተነስ፣ በጠዋት እንጓዝ፣ ነግቷል። ተነስ። ቆይ እንጂ ይንጋልን፣ አለ እንደሻው የእንቅልፉ ሰመመን እንደያዘው እግሮቹን ከተዘረጉበት ኮርኮም እያደረገና ጋቢውን በእግሩ ጣቶች ጨምድዶ ወደ ውስጥ እየሳበ። ተነስ እንሂድ እንጂ ሊረፍድብን እኮ ነው። ተው እባክህ፣ እንቅልፌን ልጨርስበት። አይ ትነሳ እንደሆነ ተነስ፣ አለዚያ ትቼ መሄዴ ነው። ኧረ ተጫካ ላይ ብቻዬን ጥለኸኝ? ዛዲያ ተነሳ። ምን አይነት ሰው ነው እንቅልፍ የማያስተኛ? እያለ ወደሉ ሰውዬ በጭንቅ ተነሳና በጠዋቱ መንገድ ጀመሩ። እንደ ትናንቱ እንደሻው ፊትፊት፣ መጠነኛው ሰውዬ ኋላ ኋላ ሆነው ሲጓዙ የሚነጋገሩት ሁሉ ከትናንቱ የባሰ አንጃ ግራንጃ ነበር። በተለይም
በጠብደሉ ሰው ያስተሳሰብ እንደዚያ በእንቅልፍ ተውጦ ሲያድር ያን ያህል ሲያመናጭቀው የዋለው ሰውዬ ምንም ሳይተናኮሎ በማደሩና ጠዋትም ከእንቅልፉ ቀስቅሶ አብረን እንሂድ ስላለው ደህና ሰው ነው ብሎ በመገመት ፈንታ ፈሪና ደካማ ቢሆን ነው ብሎ ስላመነ ከትናንቱ ይበልጥ ደፍሮና ተዝናንቶ ይሳለፍ ነበር። ሁለቱ መንገደኞች በዚህ ሁኔታ እየተነዛነዙ እስከ ኩለቀን ግድም እንደሄዱ መሃል ቋራ ገቡ። ከዚያም ካንድ ታላቅ መንደር ጥግ ደረሱ። መንደሩ ጅግ ሰፊ ከመሆኑ በላይ ቤቶቹ ክንፍ ለክንፍ ተገጣጥመው የተሰሩና የተጨፋፈቁ ነበሩ። ከሰፊው መንደር ትንሽ ለየት ብሎ በጣም ሰፊ በሆነ የአጋም ሽምጥ ጥቅጥቅ ብሎ የታጠሩ አንድ ታላቅ ቤተ ንጉሥ ቤት፣ አንድ ታላቅ ሰቀላና ሁለት ሶስት ትናንሾች ቤቶች ነበሩ። በየቤቶቹ ቁንጮ ላይ ቤተ ሞገስ የሚባለው በልዩ ልዩ ቅርጽ የተሰራ ቀይ ሸክላ ተደፍቶ እውነትም ለቤቶቹ ልዩ ድምቀትና ሞገስ ሰጥቷቸው ይታይ ነበር። ሁለቱ መንገደኞች ወደ መንደሩ እንደተቃረቡ ኋላ ኋላ ይሄድ የነበረው ታግሎ፣ ወንድም ተዚህ መንደር አክስት ስላለችኝና መንደሩንም ስለማውቀው እስቲ አሁንስ እኔ እየመራውን ንግባና እልውሃን ንቅመስ አለ። እንደሻውም በመቀደሙ ቅር እያለው ምግብ ሊያገኝ በመሆኑ ተደስቶ እሺ ብሎ ወደ ኋላ ሆነ። ከመንደሩ ሊገቡ ገና ጥቂት እንደቀራቸው አንዲት ልጅ ግር ሴት ወደ መንገደኞቹ ለጥቂት ትክ ብላ ስታይ ቆየችና መንደሩን በበጠበጠው የሚያክላላ ድምፅ እልልልልልልልልል እያለች ጌታው ጠፍቶበት ቆይቶ ከብዙ ጊዜ በኋላ እንደ ተመለሰለት ውሻ አንድ ጊዜ ወደ መንደሩ አንድ ጊዜ ወደ መንገደኞቹ አቅጣጫ እየሮጠች መንደሩን አሸበረችው። ወዲያው ከየቤቱ ከየታዛው ከየቁጥቋጦ ስር ያ ጎፈሪያማ ያ ባለቁንዳላ ጀግና ሁሉ ግማሹ ጦርጋሻውን ጎራዴውን ግማሹ ጠመንጃውን እየያዘ ይመዘዝ ጀመር። ሴቱ፣ ወንዱ፣ ሕፃናቱ፣ ባልቴቱ፣ ሽማግሌው ከያለበት ወጣ። ሴቶቹ እልልታውን ሲያደበላልቁት፣ ባለ ጠመንጃዎች ተኩሱን ሲያቀልጡት መንደሩና አካባቢው ተነቃነቀ። ወደሉ ሰውዬ የሚያየው ነገር ሁሉ እንግዳ ሆነበትና ጠዋት ተቀስቅሶ ተነስቶ መንገድ የጀመረው አብሮት ያለውን ሰውዬ እያንኳሰሰ ሲጓዝ የቆየውና አሁን የሚያየው ሁሉ ህልም መሰለው። ነገሩ ግራ ሲሆንበት ጊዜ እንዲያውም ይህ ሁሉ ልልታ ለእኔ ነው ወይስ ለዚህ ሰው ብሎ እስከ ማሰብ ደረሰ። ነገር ግን ሐሳቡን ሳይጨርስ ያ ሁሉ ሰው እየመጣ አብሮ ያለውን ሰውዬ ግማሹ አንገቱን፣ ግማሹ ጉንጩን፣ ግማሹ ጉልበቱን፣ ግማሹ ዝቅ እያለ ጫማውን ሲስም ሲያይ በገዛ እጄ ጠፍቻለሁ ብሎ አሰበ።